هيرا. هيرا، هيرا. بابي من دنو انت مرت بيت كورة في ربي اشتنشي اشي نسالو ابابي كنزاري تمرت بيت بچين بقري ميت فالقال ها؟ لما بلش نو بقريش متيجو اني اباتش بمكينة انقبار رلا لي ما درسيش ابابي ودا تمرت بيت مهيد كا تمرت بيت ممتعتكو بمكينة يسالتشال انا زك بلون دي منوروت اندى دهال جوج بقريك علي تكونو يالشلشو عند سولا مالت كوفا اللي كيد اللي سبورت استماراتشن سبورت ستساري تولو تولو ميداك مش انك اسك اسي سلام ما تاريقينو سلازي رجم منقاد بقرش مقوزة اللي بيسر علي انا بقري ميرنو مفلقو يال شنو اه بابي لا تقين ايما كو تارونو تارو قن باني لقر مسما ما تالبل يولش كمان نمسوكار مقناني تيلا ستيجم بچاشن ستمجم بچاشن بزي نقر كتسما ما انتجالش اشا بابي كمان نمقاد تينيم سيهدن بچين سمعتن بچين مطال اش كين هينن ولاتشن يفرش غزي ورد كراسي يا اونت نطالال كمانم سو غار اندالايش شي اون تنشي هذه الدش ይሄን ልጅ የምትወጁ መሳን ያሰርኩልሽ እሺ አመሰግናለሁ አንተስ ለራስ አሰርክ እኔ አላሰርኩም ትልቅ ሰው ደግሞ መሳ ያስራል እንዴ እኔ ጓደኞቼ ጋር ሲሄድ እዛ ስራ ቦታ አብሬ ይበላለሁ አሁን ነው ያንቺ ቁርስ ሽምፒ እና አልበላም አንተ ብላ እንዴ ቁርስ ሰዓት በይ ትምርት ቤት ልትሄጂ ነው እንዴ አባዬ አንተ አሰርክልኝ መሳን ይበላል አሁን አንተ ይሄንን ብላ እኔ እኮ ስራ ቦታ ሲርክ ጓደኞቼ ጋር በላለሁ አልኩሽ እኮ አታሽ አትበላ አንተ ለትሞት እንኳን ቢሆን ከሰው ምንም ነገር አጣይቅ እሺ በቃ በላ ተናደሽ ብቻ ትምርት ቤት አትጂብኝ እሺ አባዬ እኔ ምንም ማላቅ ነው አይደለም የሚያስ አንተ እኮ የምሰራው ስራ በጣም ጉልበት ይጠይቃል ስለዚህ መብላት አለብ አሁን ብላ ጽናትዬ ለምንድን ነው የምትከፊው እኔ እኮ እንድትከፊብኝ አልፈልግም እንዳልከፋ መፈልክ ሆነ አባዬ ያቀረፍከው ምግብ ጥርግ አርገ ብላ እሺ በላለሁ አንቺስ እ እኔ አንተ ያሰርክልኝ ምሳ በላለሁ አሁን አንተ ብላ እሺ እንግዲህ ዛሬ ትምርት ቤት ብቻ ነው መሄደው ብለሻል ስለዚህ ቶሎ መሄዳለብሽ እንዳይረፍድብሽ እሺ አባዬ ቶሎ ቶሎ ብዬ እሄዳለሁ ጎበዝ አሁን በላበላ አርግና እንዳይረፍድ ፍጠኝ እሺ በቃኝ አባቢ ምን ማለት ነው በቃኝ ማለት ቢ እንጂ ከምር አባቢ በጣም ጠግቤያለሁ ምን ማለት ነው ጠግብኩ ማለት እንዴ ሳሁን ሙሉ አረን እንዴ ለምን አርፈሽ ማትበይው ከምር እንኳን አባቢ ከዚህ በላይ መብላት አልችልም ጠግቤያለሁ እንግዲህ ካልሽ መቼስ ምን አደርጋለሁ እኔ ሁሌም የምፈልገው አንቺን መጥገብ ነው አሁን ይሄን ምግብ የሚባለው ሶስ ለሌለው ሰጅና ድፊው ለድፋ አባቢ አዎ የሚባለው ሶስ ለሌለ ድፊው እሺ በቃ በይ ቶሎ ቶሎ በይ አባቢ ሻወርኩት እኔ እኮ በቃኝ አልኩት ከጽናት ጋር መብላት ፈልጌ ነው ይስ ደናስ ደና ነኝ ወዴት እየሄድሽ ነው አንቺ ጋር እየመጣው ነበር እንዴ እኔ ጋር እኮ መተሻታቂ ከዚህ በኋላ መጣለው ደሞ ጓደኛሽ አይደለው እንዴ
ጓደኛዬማ ነሽ፣ ግን ጓደኝነታችን ትምህርት ቤት ውስጥ ብቻ ነው። ከዚህ በኋላ ጓደኝነታችን ሁሉም ቦታ ይሆናል። እሺ፣ ግን እኮ አባትሽ ይቆጣል። መቆጣትማ ይቆጣል፣ ግን እየተደበቀ እንገናኛለን። ጽናት፣ ቁርስ በልተሻል? አዎ በልቻለሁ። አውቀሽ ነው አይደል አልበላሽ? ሄራ ወይ ጽናት፣ ከዛ ሁሉ ጓደኞችሽ ማን እኔን በጣም ተወጅኛለሽ። ችግሬን ሳልነግርሽ እንኳን ችግር ላይ እንደሆንኩ ታውቂያለሽ። ለምንድን ነው ግን እንደዚህ የምትሆኝልኝ? እሱን ተይውና አሁን ቶሎ ቶሎ በልተን እንሂድ። እሺ፣ እንዳይረፍድብን። እሱ ሌላ ጊዜ እነግርሻለሁ። አቤት አለቃ። አንተ ነህ ትላንትና በሌሊት እንድትገባ የነገርኩ ሰራተኛ? አዎ፣ አዘኸኝ ነበር። ስለዚህ ንቀት ነው በተባልከው ሰዓት ላይ አልገባኸው? ኧረ ንቀት አይደለም እኮ። ታዲያ ምንድን ነው ንቀት ካልሆነ? ብለህ ብለህ ደግሞ መልስ ትመልስልኛለህ? ይቅርታ አለቃ። ይሄ ልባቸውን አድርሰው ይቅርታ የሚጠይቁ ሰዎች አይመቹኝም። ይኸውልህ፣ ይህን ስራ የማትፈልገው ከሆነ ስራ አጥተው ቤታቸው የተቀመጡ ብዙ ሰዎች አሉ። እነሱን ማምጣት ትችላለሁ። እሺ? ኧረ እኔ እንደዚህ ስራ የሚንቅ አይነት ሰው አይደለሁም። ልጄን ብቻዬን ስላሳደግኳት ጠዋት ወደ ትምህርት ቤት የሚወስድልኝ ሰው ስለሌለ ነው በጠዋት ያልገባሁት። ሰውዬ፣ እኛም እኮ ልጅ አለን። ያንተ ልጅ የተለየች ነች እንዴ? ስራውን የማትፈልግ ከሆነ መልቀቅ ትችላለህ። እሺ? ሁለተኛ የለመደኝም። ያዝስከኝ እንሰራለሁ። ጥሩ። ነገ በሌሊት መጥተህ ህንፃውን ውሃ እንድታጠጣ ጽናት፣ በእናትሽ ዛሬ ከአንቺ ጋር ላጥና? አብረን ብናጠና እኮ ደስ ይለኝ ነበረ። ግን አባትሽ ማለቴ የት ቆይቼ ነው ልትሆኑ? ችግር የለውም፣ ለእሱ ጥናት ነበረኝ እለዋለሁ። አሁን እኮ ፋይናል ፈተና ደርሷል። ክፍል ውስጥ እንደምናጠናው ብቻችንን አብረን እናጥና። እሺ፣ ደስ ይለኛል። እንደውም ቤዛ ታስጠናናለች። ቤዛ ማናት? ቤዛ ማለት በጣም የምወዳት የአከራያችን ልጅ ነች። በቃ የከበደኝን ነገር ታስረዳኛለች። እኔና አባቴ ደግሞ ስንቸገር ከቤተሰቦቿ ተደብቃ ትረዳናለች። እና በጣም የምወዳት እንደ ታላቅ እህቴ የማየት ልጅ ነች። ደስ ሲል። በቃ በደንብ እናጠናና ይህንን አንደኛ ሴሚስተር አንቺ አንደኛ፣ እኔ ደግሞ ሁለተኛ እንወጣለን። እንዴ ለምን? ማለቴ አንቺ አንደኛ መውጣት አትፈልጊም? እሱማ እፈልጋለሁ፣ ግን እኔ እንዳንቺ የሚያስጠናኝ ሰው የለም። አባቴም ቢሆን ትምህርት ቤት መሄዴ ነው እንጂ ስለ ውጤት አይጨነቅ። ለማንኛውም ከዚህ በኋላ አብረን እናጠናና አሪፍ ውጤት እናመጣለን። እሺ። አመሰግናለሁ ጽናትዬ። አረ ጨረስሽኝ እኮ። ወይኔ ጽናት፣ ሽንቴ በጣም ወጥሮኛል። እሺ፣ እንጂ ቦርሴ ይላችል የት ቆይተሽ ነው? ፋይናል ፈተና ስለደረሰ እያጠናሁ ነበር።
ሰሚኛለሽ ትምርት ቤት ሄደሽ ምትማሩ ትምርት በቂ ነው ይሄ ጥናት ምናምን በሚል ሰበብ ምታመሽበት ቦታ ይሄ ከመዩን ሰዎች ጋር ያገናኝሻል አባቢ ካላጠናኝ እኮ ፈተናው መስራት አልችልም ታዲያ ቤት ውስጥ አጥኛ ቤት ስለምን አታጠኚ አባቢ አንደኛ እንደውጣላ ፈልግም ይኸውልሽ አይደለም ይሄ በጥናት ሰበብ መውጣት መግባት ሲቀርና እንቢ ምትይ ከሆነ ከትምርትሽም ላስቀርሽ ይችላል አሁን ግቢ ነልሽን ቀይሪ ግቢ ሰላም ነኝ ሰላም ነሽ ቢዚ እንዴንሽ ደናኒ ደውለህ ኮፈልክሻል እስቲ ደነገጥኩኝ ጽና ደናነት አይደል አረ ደናነት ሰላም ናት በጣም እኔ እንኳን የፈለኩሽ ሌላ ጉዳይ ነው ማለቴ ቢዚ ምን ማለት እንዳለብኝ አላቅም እኔና ጽናት እዚህ ቤት ምን ኖሮ አንቺ ስላልሽ ብቻ ነው አንቺ ባትኖሪ እኔና ጽናት እዚህ ቤት አንኖርም ነበር እናትና አባትሽን በመላባት ጅል ይኖሩ እኔና ልጄ ጎዳና ላይ ነበርንልኝ ሄኖክ ይሄን ደውለታ ቁጥራ አታመስግነኝ እኔ ብቻልና እዚህ ግቢ በነጻ ብኖር ደስ ይለኝ ነበር ግን ደሞ ቤተሰቦች እንደዛ ብዬ ማሳመን አልቻልኩ አባክሽን ቤዚ እንደዛ ብለሽማ ይሄን ያህል አትጨነቂ እስካሁንም ያደረክሽልኝ ነገር እኮ በጣም በቂ ነው ከበቂም በላይ ነው ቤዚ ለማንኛውም ይሄኛው እስካሁን ያልከፈልኩት የሁለት ወር የቤት ክራይ ነው ያን ዶሩን ደግሞ ሰሞኑን ፈላልጌ አመጣልሻለሁ በቃ ሻት ተጨናነቅሽ አይ ጽናትዬ ባታመምብኝ ነበርኩ ይሄን ያህል የወሪ ሳውም እንደዚህ አይዘባብኝም ነበር ውይ የጽናትን ህመም አታስተውሰኝ ግን አሁን ፈጣሪ መስገን በጣም ደህና ነው አዎ ልክ ነሽ በቃ ለነማዘር እንደምንም ብለሽ አባብለሽ ስጭልኝ እሺ ስራ ስለጠፋ ነው ሰሞኑ ትንሽ እጄ ስላጠረኝ ነው ያዘገየሁት በይልኝ የትምርት ቤት ክፍያኮ ነገ መጨረሻቀን አው ጽናት ያቃለሁ ያለኝን ብር እኮ በሙሉ ለቤት ክራይ ከፍዬ ነው ትንሽ ጊዜ አይታገሱ ነው እንጫባ አይዞሽ ብዙ አላቆይብሽም እሺ ሰሞኑን ሳራ ሳራ አድርጌ ከፍልልሻለሁ አስፈላጊ ከሆነ እኔ ሄጄ አናግራቸዋለሁ አንቺ አትጨነቂ እሺ ግን አባይ ለምን ከግል ትምርት ቤት ወጥቼ የመንግስት ትምርት ቤት አልገባ ምን ችግር አለው ለምን ጽናት ዴ ባለፈው እንኳን አንቺ ታመሽ ብዙ ገንዘብ ስላጠፋው ነው እንጂ ያንቺን የትምህርት ቤት ክፍያ መክፈል አቅቶኝ እኮ አይደለም አባዬ ከመትጨናነቅ እንደዚህ ብናደርግ ይሻላል ይኸውልሽ የኔ ልጅ እኔ እኮ የግል ትምህርት ቤት ማስተምርሽ ተርፎኝ ኖሮኝ አይደለም የተሻለ ትምህርት እንድታገኚ በማሰብ ነው ግን እኮ አንተ በመሃል እየተጎዳህ አልተጎዳውም የኔ ልጅ አልተጎዳውም ደግሞ ለአንድ ልጅ ብጎዳስ ምን ችግር አለው አ ነይ አው ወንድም አለን ደና ነኝ አው ስራውን በጥሩ ሁኔታ እየተካሄደ ነው ከምሬን እኮ ነው እኔ እናንተ በተነጋገርነው መሰረት በሁለት ፈረቃ ሰራተኞችን ያስገባው ኦሬዲ ስራው እየተጠናቀቀ ነው አታምረኝ ማለት እንደውም የሚገርመው እዛ አካባቢ ያሉ ደላሎች ይሄንን ህንጻ በጥሩ ዋጋ ነው የምንሸጠው ኦሬዲ ሊያልቅ ነው ይያሉ ሲያወሩ ሰምቻቸዋለሁ አዎ እንዴ በርግጠኝነት አተርፍበታል በደንብ አዎ አረ ምንም ችግር የለውም ብቻ አንተ ይወለ ገንዘቡ ላክ ስትባል ለመላክ ዝግጁ ሁን እሺ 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 በቃ መልካም ጊዜ እ አዎ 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 بقى ايش ايش تشا تشا ما نو بابي اقوتش نو اني كنت ياك يميونه بي نجر قوي كن اني من ادرجيو نو سو اندس يميطلاي لا رسو يطلاش مين دمتي بايطلاي نورو ما لجه انديت نات دانا نات وي بلو يطيق نبر وريل تيجي نو شندين شنجل مت አሁን አንደሽ አንተሽ የመጣሽ
ጽናት ምን ሆነሽ ነው ስካውን ድረስ ዩኒፎርም ያለበሽው? ሄራን ዛሬ ትምህርት ቤት አለኝ። እንዴ ለምንድን ነው ማቴጁ? ሁሉም ተማሪዎች የትምህርት ቤት ክፍያቸውን ከፍለው ጨርሷል። እኔ ግን አልከፈልኩም። እንደውም ዛሬ የመጨረሻ ቀን ሰጥቶኝ ነበር። አባዬ ግን ብር የለም። እኔ እኮ ግን ጽናት አንቺ ከሌለሽ መማር በጣም ነው የሚደብረኝ። ምንም ማድረግ አልችልም። ጽናት እኔ ጋር የሆነ ብር አለ ካልደበረሽ እሱ ልስጥሽ? ከየት ያመጣሽው ብር? አባዬ ነው የምፈልግ መጫወቻ ግዢበት ብሎ ይሰጠኝ። እንደዚህማ አይሆንም፣ አባትሽ ይቆጣሽ። ችግር የለውም እኮ ጽናት፣ አባትሽ ብሩን ሲያገኝ ይመልስልኛል። ደግሞ አንቺ ከሁሉም ተማሪዎች እኮ ጎበዝ ተማሪ ነሽ፣ በብር ምክንያት ልትቀሪ አይገባም። በእናትሽ እሺ በይ። አይ ሄራን ቢቀር ይሻላል። ጽናት እኔን የምትወጂኝና ደስ እንድለኝ የምትፈልጊ ከሆነ እሺ በይ። እሺ በቃ። በጣም አመሰግናለሁ። እሺ እሺ። ግን እኮ ሰዓቱ ገና ነው። እኔ እኮ አንቺን ሳይሽ በጣም ደስ ስለሚለኝ ነው በጠዋት የመጣሁት። ደግሞ እሺ ስላልሽኝ በጣም አመሰግናለሁ። እሺ ጨረስሽኝ እኮ። የዳ ቤት ገብተሽ አታውቂም አይደል? እውነት ለመናገር ፊልም ላይ ብቻ ነው አይቼ የማውቀው። ይኸው ዛሬ ገብተሽ አየሽው። ግን እኮ የድሃ ቤት ውስጥ ፍቅር አለ። ቆይ የድሃ ቤት ኖረሽ አታውቂም አይደል? እንዴት አወቅሽ? ማለት ሲባል ስለምሰማ ነው። ቆይ የሀብታም ቤት ፍቅር የለም እንዴ? ሀብታም ቤት ፍቅር ሳይሆን ክብር ነው ያለው። ሁሉም የሚጨነቀው ለፍቅር ሳይሆን ለክብር ብቻ። አንቺ ግን እንደዛ አይደለሽም። እኔ እኮ ሀብታም አይደለሁ እንዴ? አባትሽ እኮ ሀብታም ነው። የአባት ንብረት ማለት ደግሞ የልጅ ንብረት ማለት ነው። ምን ነው ዝም አልሽ? አይ ዝምታ ይሻላል ብዬ ነው። እንዴ ጽናት ምን እያየሽ ነው? ቤታችሁ በጣም ያምራል። ከናንተ ቤት ግን አይበልጥም። ትቀልጃለሽ እንዴ? ይሄንን የመሰለ ቤት ከዛኛው ጋር ታወዳድራለሽ? እንዴም የናንተ ቤት በጣም ቆንጆና ይበልጣል። እኔ ደስ እንዲለኝ ነው አይደል እንደዚህ የምትዩ? ጽናት የቤቱ ማማር ብቻ አትዩ፣ ዋናው ነገር ቤት ውስጥ ያሉት ሰዎች ናቸው። ማለት አልገባኝ? አዎ አይገባሽ። እንዲገባኝ አስረጅኝ። እሱ ሌላ ጊዜ እነግርሻለሁ። አሁን በቃ ተነሽና እንሂድ። አንቺ ደግሞ ሌላ ጊዜ እነግርሻለሁ የምትይው ነገር በጣም እየበዛ ነው። ሰላም ነው አለቃ። ሰላም እንዴት ነህ? ደህና ነኝ። እንዳልከኝ በጠዋት መጥቻ ጠጥቻለሁ። በጣም ጥሩ። በዚህ ሁኔታ ይቀጥል፣ መቋረጥ የለበትም። ነገም በጠዋት መጣ ጠጣው። እሺ ምንም ችግር የለም፣ እንዳልከኝ አደርጋለሁ። እኔም ለአለቃ እንትን ምንድነው? ምን ፈልገህ ነው? አይ ምንም፣ ካላስቸገርኩ ነው። የዚህ ሳምንት ክፍያ እንደው ቅድሚያ ብትሰጠኝ ፈልጌ ነበር። እንዴ ትላንትና አይደል ገንዘብ የወሰድከው? አዎ
ሱስ ልክ ነህ። ቋንተ ልጅ ሱስ አለብህ እንዴ? ትላንትና ገንዘብ ወስደህ ዛሬ ብር የምትጠይቀኝ ምንድነው? አይ አለቃ ምን መሰለ የሰጠኝን ገንዘብ ያለኝን በሙሉ አጠራቀቅሜ ለቤት ክራይ ከፈልኩት። የልጅ ትምህርት ቤት ክፍያ ደግሞ ነገና ከንፍዴ መከፈል አለበት። ለዛ ፈድጌ ነው። ስታይ ምን ይመስላል እንዴ? ያልሰራበትን ገንዘብ ሰጥቼ ከዛ በኋላ አንተ ብጠፋ ከተማውን አንተን ፍለጋ በመዞር ግዜን ማጥፋት መፈልግ አይነት ሞኝ ሰው መስላል? በፈጣሪ እኔ እንደዛው ማረክ ሰው አይደለሁ። ቸግሮኝ እኮ ነው። ኦ ጨረስኩ በቃ። ስራ መስራት የምትፈልግ ከሆነ ስራን ስራ፣ አለበለዚያ መልቀቅ ትችላለህ። ዳይ ወደ ስራ። ደህና ነኝ ቢዚ። ሁኔታ ሲታይ ግን ደህና ትመስለኝ። አረ ደህና ነኝ። ደህና ብትሆንማ እንደዚህ አትቆዝም እኮ ነበር። አንተ እኮ ተጫዋች ነህ። የተፈጠረ ነገር ካለ ንገረኝ ይቀላል። የጽናት የትምህርት ቤት ክፍያ አልተከፈለም እና በጣም ከብቶታል። ወይኔ ታዲያ ትላንት ብሩን ከምትሰጠኝ አትከፍላትም ነበር? ምን ላድርግ? የሶስት ወር የቤት ክራይ ሲመጣብኝ ጊዜ የትኛውን ላስቀድም ብዬ ጨንቆኝ እኮ ነው። የአንድ ወር ራሱ ይቀርብኛል። በጣም ጨነቅኝ እኮ። ቢሆንም እኔ እኮ እናትና አባቴ ማሳመን አያቅተኝም ነበር። አሁን ደግሞ አንዴ ብሩን ሰጥቻቸዋለሁ። ምን ይሻላል? ኧረ አትጨነቂ ቤዚ። እኔ እኮ ንገረኝ ስላልሽኝ ነው እንጂ የነገርኩሽ እንድትጨነቂ አይደለም። ቆይ ግን አሰሪን ማለቴ አለቃን ለምን አትጠይቀውም? ጠይቄው ነበረ ግን አይሆንም ማለት። አንቺ ከዚህ ልጅ ጋር እንዳናይሽ ብዬሻል ነበረ ብዬሻል። ስሚ ከዚህ በኋላ ልጅ አጠገብ ብትደርሺ እገልሻለሁ። እሺ ጥፊ፣ ከዚህ እሺ ጥፊ ጥፊ። አባዬ እንዴት ዋልክ? ደህና ነኝ። አንቺስ እንዴት ነሽ? ደህና። ጽናት ያዝነሽብኛል አይደል? አረ ለምን ብዬ ለምንድን ነው ማዝነብህ? ከዚህ በላይ ለወትሮ እኮ ስትመጪ አቅፈሽ ካልሳምሽኝ አትቀመጭም ነበር። ምን ላድርግ ጽናትዬ። አለቃዬንም ብጠይቀው እምቢ አለኝ እኮ። አባዬ የትምህርት ቤት ክፍያ እኮ ተከፍሎልኛል። ማለት ማን ከፈለልሽ? ጓደኛ ይሄራል። እንደውም በጣም የምትወደኝ ጓደኛ አለችኝ አላልኩ? ሄራን ማለት ያቺ? አወኳት። እና ታዲያ እሷ አሁን በዚህ ጊዜ በዚህ እድሜዋ ገንዘብ ኬታም ተከፈለችልሽ? አባቷ የሚያስደስትሽን ነገር አድርግበት ብሎ ብር ሰጥቷት ነበር። ከዛም በኋላ አባትሽ ሲያገኝ ይሰጠኛል ብላ ሰጠች። ተመስገን። ምንም ችግር የለም። አንድ ሳምንት ብቻ ትጠብቀኝ፣ እንደምንም አድርጌ ሰርቼ እከፍላታለሁ። ከዚህ በኋላ ጽናት እያንቺ አትጨነቂ። በቃ እኔ ሁሉንም ነገር አስተካክላለሁ። አራልጠነ Thank you.
አሁን ተናገሪ። አባዬ አንተ እንዳሰብከው እኮ አይደለም። ምንድን ነው ያሰብኩት? ንገሪ ምንድን ነው ያሰብኩት? እ? ከሰው ጋር እንዳትሄጂ ከሰው ጋር እንዳትመጪ ብዬ ብዙ ጊዜ አላስጠነቀቅኩሽም? አዎ እንደዛ እኮ ነው ያስጠነቀቅከኝ። እና ነፃነትሽን ልስጥሽ ብዬ ሐሳብሽን ባከብርልሽ አንቺ ግን የኔን ሐሳብ ንቀሽ ከማንም ጋር ትሄጃለሽ ትመጫለሽ አይደል? አባቢ ከጽናት ጋር እኮ አንድ ክፍል ተማሪዎች ነን። አንድ ቡድን ውስጥ ስለሆነን የቡድን ስራ ተሰጠን። ስለ ቡድን ስራ እኮ ያወራን ስለነበር ነው። ይሄ ዛዝመጂ ውሸታ። እውነቴን ነው። ያው ካላመንከኝ ቡድን ስራውን ላሳይ። ያው ትሰሚያለሽ? ይህንንም ቢሆን እዛው ትምህርት ቤት ውስጥ መጨረስ ትችያለሽ። ከማንም ሰው ጋር እንድትሆኝ አልፈቅድልሽም። ገብቶሻል አይደለም? እሺ ከዚያስ? ከዛም በኋላ ልጅ አጠገብ የምትደርሺ ከሆነ እገልሻለሁ አለ። ምን? አዎ እንደዛ አለ። ጽናት አንቺ ከሞትሽ እኮ እኔ መኖር አልችልም። እና እሺ አሁን ምን ላድርግ? በቃ ሌላ አማራጭ የለም፣ ከሄራን መራቅ አለብሽ። እንዴ አባዬ፣ እሷ እኮ ጥሩ ልጅ ናት። አውቃለሁ፣ ጥሩ ልጅ እንደሆነችማ ሳላያትም አውቄያለሁ። ግን ደግሞ አባቷ ካልፈለገ ምንም ማድረግ አይቻልም። እንዴ አባዬ፣ እኔና እሷ እኮ በጣም እንዋደዳለን። ነግቶ እስከምንገናኝ ራሱ እንነፋፈቃለን። እውነት ነው። ይኸውልሽ የኔ ልጅ አሁን ፈተና ስለደረሰባችሁ መለያየታችሁ እንዳያዘናጋችሁ እሺ? ሁለታችሁም ፈተናችሁ ላይ ነው ትኩረት ማድረግ ያለባችሁ። ሌላውን ከፈተና በኋላ እናስብበታለን። እሺ አባዬ፣ ሳንዘናጋ እናጠናለን። ለእሷ ምን ነግራታል? ሄራ ወይ ጽናት፣ እኔና አባቴ ስናወራ ነበር። ስለምን? ስለኔና ስላንቺ። እና ታዲያ ምን አለሽ? መጀመሪያ ላይ እኔና አንቺ መለያየት እንዳለብኝ ነገረኝ። እና እናማ ካንቺ መለያየት እንደማልችል ነገርኩት። ከዛስ?
ከዛማ ስለዚህ ነገር ማሰብ እንደሌለብንና ትምርታችን ላይ አትኩረን መማር እንዳለብን ነገር ደስ ሲ ግን ደግሞ አሁን ትምርታችን ላይ መጠንከር አለብን እሺ አሁንማ እድሜ ላንቺ ጎበዝ ይሁንብኝ ነው እኔ ምን ሰራተኞቹ በጣም ታታሪና ጎበዝ ሰራተኛ እንደሆኑክ ነገር ይሆናል እንግዲህ እኔ መቼም ራሴን አልቆጥብም አቅሜስ ከፈቀደ ድረስ አላለም ስንት ብር ነበር የጠየከኝ ወይ በጣም አመሰግናለሁ አገኘውኩ የልጄም የትምህርት ቤት ክፍያ ተከፈለ ሰው ከፈለላት ማን ከፈለላት አንድ የትምህርት ቤት ጓደኛ ነበርቻት እሷ ከፈለችላት ታዲያ ተማሪ ኮሌጅ ከታም ተከፈለችላት በጣም ይገርማል ቤተሰቦቿ ለመዝናኛ ብለው የሰጧትን ገንዘብ አባቴ ሲያገኝ መልስልኛል አሁን የትምህርት ቤትሽን ክፈይ ብላ ከፈለችላት እኔም ሰሞኑን መልስላታለሁ ልጅ የት ነው የምትማረው የኔ ልጅ ሊንከን ሊንከን አዎ ሊንከን ምን ነው አይ ምንም ዝም ብዬ ነው በሰላም ነው? አለቃ ሰላም ነው? ምን ችግር አለ እንዴ? አይ የለም። በቃ ወደ ስራ። ራሽ እንደዚህ ባልገሽልኛል ለማንም መናጤ ዳብር እኔ ብርሃን አይደለሁ መሰራልሻለሁ ቆይ ሄር ፈተና እንዴት ነበር ካንቺ ጋር ማጥናት ከጀመርኩኝ ጀምሮ ፈተናዎቼ ሁሉ ቀለል ነበር መሰራቸው እንደዚህ ቀላል ይሆናል ብዬ አልጠበቅኩም ነበር ያው እኛ ስላጠናን ነው እንጂ ፈተናው እንኳን ቀላል ነው አይደለም አው ሌሎች ተማሪዎች ይከብድ ነበር ሲሉ ሰምቻቸዋለሁ በተሄሩዬ ቀደም ክፍል ውስጥ ሆኜ ሽንቴን ወጥሮኝ በጣም ጭንቆይ ነበር እህ የሽንት ነገር ግን ምን ይሻልሻል ሁሌ እኮ እንዳጣደፈሽ ነው አሁን ራሱ በጣም መተውብኛል በቃ እዚህ ግቢ ገብቼልሽ ናሽ ግን የሆነ ነገር ብትሆኝስ ምንም አልሆንም መጣው በቃሽ ያዚህ ላይ ሄሪ እንዴት ነህ? አለሁልሽ እዚህ። ጠፋሽ እኮ። አዎ እህቴ ጋር ሄጄ የጠፋሁት። ነው እንዴ? ጽናት እኮ እንድታስጠኛት ፈልጋሽ ነበር። ታዲያ ምን ችግር አለው? አስጠናታለሁ። ዛሬማ እኮ ፋይናል ፈተና የምትጨርስበት ቀን ነው። እንደውም መምጫ ሰዓት ወደርሷል። እንዴ ፈተና የተፈተንሽ ነበር እንዴ? አዎ ዛሬ እንደውም ትጨርሳለች። ቆይ ብሩ ተከፈለ እንዴ? እንዴት ተፈተነች? አዎ ተከፈለ ሰው ከፈለላት ሰሞኑን መልሳለሁ አይ እንደሱ ከሆነ ደስ ይላል እኔ ኩብሩን አግኝቼልህ ልሰጥህ ነበር አመጣጤ እዚህ እኔ ነገር አንቺንም አስጨነቅኩሽ አይደል አረ ተጨናንቄ አይደለም አጋጣሚ ኩብር ስላገኘሁ ነው እንኳን እዳን ክፈልበት አረ ቤዚ እንዴ ይሄን ያህል እኮ አስቸኳይ አይደለም ሰሞኑን ሰርቼ ቀስ ብዬ ከፍላለሁ በእናት ከምንጨቃጭቅ እሺ በለኝና እዳን ክፈል እኔ ኩላንት ብዬ ሳይሆን ለጽናት ብዬ ነው እሺ ምን ማለት እንዳለብኝ አላውቅም እግዚአብሔር ይስጥልኝ ኤውል ሄኖክ እንዴት እንደዚህ እንደሆን ካላውቅ በኖርም የተፈተንክ እንደሆነ ይገባኛል እና ሁሉም ነገር እንደዚህ አይቀጥልም ይቀየራል ደሞ እግዚአብሔርም ትወደድ ስለሰጠ አመስግኖ እንዳታማርር እሱስ ልክ ነሽ አዎ ተስፋ ሳልቆርጥ ምን ኖሮ እሷ ስላለችኝ አይደል አይዞህ ሁሉም ነገር ቀስ እያለ ይስተካከላል።
አባቢ ደና አልክ? አጅሪት ማና አባሽን አስፈቅደሽ ነው ቤት የተቀመጠ ገንዘብ አንስተሽ ለሰው መስጠጭ? አባቢ ጽናቱ ኩብሩን ካላገኘች ፈተናውን መፈተን አትችልም። እና እኔ ምን አባሽ አገባኛል? እኔ አባቷ ነኝ እንዴ? አባቢ እኔ እኮ ጽናትን በጣም ነው የምወዳት። አይመለከተኝ። ቆይ ሲጀምር ደረጃሽን ወቂ ብዬ ስንቴ ነው መከርኩሽ? አባቢ ብራንስቼ ለሰው መስጠት ትክክል እንዳልሆነ አውቃለሁ። ግን ደግሞ እኔ ጽናት ትምህርት ካቋረጠሽ መማር አልችልም። ምን ያልሽ? የማንም መናጢ ዳስ ላልተማረች አንቺትም። እንደውም አንድ ነገር ልንገርሽ፣ ከዚች ከመናጢ ዳ ጋር ያለሽን ግንኙነት ማታቆሚ ከሆነ አይደለም ከሷ ጋር መገናኘት፣ ራቅ ያለ ትምህርት ቤት ውስጥ አስገብቼ እዛው ነው የምወረውርሽ። በቃ ጨርሻለሁ። ሂጂ፣ ግቢ ግቢ ሂጂ። እንቲ ነፃነቷን ልስጣት ብላት እንደዚህ ዘላ ጭንቅላቴ ላይ ፊት። እኔ ብርሃኑ አይደለም አንቺን ባላስተካክልሽ። ቆይ ጽናትዬ እንዴት ነሽ? ደህና ነኝ። ፈተና እንዴት ነበር? በጣም ደስ የሚል ፈተና ነው። በስመ አብ! ስለዚህ ፈተናዎቹ በሙሉ ተደፍነው ሴሚስተሩ አለቀ በኛ? ያለ ጥርጥር ፈተናውም ተደፍኗል፣ ሴሚስተሩም አልቆ። ጎበዝ የኔ ልጅ። አሁን ደግሞ ለትንሽ ጊዜ እረፍት ታደርጊያለሽ። እሺ አባዬ፣ ደግሞም እየመጣሁ ስራ አግዛለሁ። እሺ ይቻላል፣ ምን ችግር አለው? ይሄን ደግሞ ለሄራን መልሽላት። እንዴ ብር ከየት አመጣ? ቤዛ ሰጠች። ቤዛ መጣች እንዴ? አዎ መጣለች። ሰላም ብያት ልምጣ? መጀመሪያ ምግብ በልተሽ አይሻልም? አይ ስመለስ። ሰማኛለህ? አቤት አለቃ። ይህንን ስራ መስራት ትፈልጋለህ አይደለም? አዎ መተዳደሪያ አይደል? እንዴት አልፈልገውም ብለህ? ጥሩ፣ ይህን ስራ መስራት የምትፈልግ ከሆነ ያችን ሌባ ልጅህን ከኔ ልጅ ላይ እንድትርቅ ንገራት። እሺ? ኧረ የኔ ልጅ ሌባ አይደለችም። ዝጋ። ሌባ ባትሆን ነው ታዲያ ከኔ ልጅ ላይ የሁሉ ገንዘብ ተቀብላ ሄደችው? የኔ ልጅ ሄራን ያንተ ልጅ ነች እንዴ? ጭራሽ የልጅንም ስም ታውቋለህ? አዎ ልጄ ስለ እሷ ወርታ ስለማጠግበት ስም አውቃታለሁ። ሰማኛለህ? ይህን ስራ መስራት የምትፈልግ ከሆነ ልጅህን ከልጄ ጋር አርቃት። አይ የምትል ከሆነ ግን ስራህን በገዛ ፈቃድ እንደለቀቅ ቁጠረው። እሺ አለቃር። በቃ ዝጋ። ይህንንም እድል የምሰጠህ ጥሩ ሰራተኛ እንደሆንክ ሰሞኑ ስለሰማሁ። ጨርሻለሁ። ይግቡ ይግቡ። እንዴ ጽናት፣ ሄሩ አመመሽ እንዴ? ኧረ አላመመኝም። ምን ነው? አይ ፊትሽ ልክ አይደለም። አይ ምንም፣ ዝም ብሎ ደብሮኝ ነው። የደበረሽ ብቻ አይመስለኝም። ምን እንደሆንሽ ንገሪ። ለምን ብሩን ሰጠሻት ብሎ ከአባቴ ጋር ተጣላ። ወይኔ ጉዴ! በእኔ ምክንያት ነው አይደለም? በአንቺ ምክንያት ባይሆን ራሱ ከአባቢ ጋር ሁል ጊዜ እንደተጣላ ነው። ይቅርታ በይውና ይህን መልሽለት። እሺ አገኘሽ እንዴ? አዎ፣ ግን ስላስቆጣሁሽ በጣም ይቅርታ። እሺ። አረ ምንም ችግር የለም። አባትሽ የለም እንዴ? አይዞሽ አትፍሪ፣ አባቴ ስራ ሄዷል። ሄሩ ስለ እናትሽ እኮ ነገርሽኝ አታውቂም። እናቴ በጣም ደሃ ነበረች፣ በዛው ልክም ደግሞ በጣም ቆንጆ ሴት ነበረች። አባቴ ድህነቷን ባይወደው በውበቷ ተማርኮ እንዳገባት ነግረውኛል። የአባቴ ቤተሰቦች ግን ደሃ አግብተህ ቤተሰባችንን አሰደብክ እያሉ ይቅሱት ነበር። እናቴንም በቃ የማይሆኑ ቃላት እየተናገሩ
ያማሯት እንደነበር ነግሮኝ እናቴ አንድም ቀን ከአባቴ ጋር ስትኖር ደስተኛ ሆና አጣቅም ነበር። በቃ እኔን ከወለደች በኋላ ዞር ብሎ የማያት ሰው ሲጠፋ እኔን አራስ እያለች ጥላይ ጠፋች። አይዞሽ ሼሩ፣ አታልቅሽ። ከዛ በኋላ አባቴ ድሃ ባላገባ ኖሮ ህይወቴ እንደዚያ የመሰቃቀል የሚል ነበር። የአባቴ ቤተሰቦች እኔንም በጣም ነው የሚጠሉኝ፣ አይወዱኝም። እንደሷ ነሽ ይሉኛል። በቃ ለድሃ ምንም ክብር የላቸው። ከአባቴ ውጭ ለእኔ የሚጨነቅልኝ ማንም የለም። ቆይ እናትሽ የት ነው ያለችው? እናቴ ከአባቴ ጋር ከተለያየች በኋላ ሌላ ሰው አግብታ ወደ ውጭ ሀገር እንደሄደች ነግረውኛል። ሄሩ አይዞሽ፣ እሺ፣ አንድ ቀን ልመጣ ትችላለች። አንድ ጊዜ መታ አይኔን ብታይኝ በጣም ነበር ደስ የሚለኝ። ጽናትዬ፣ አባቴ እኮ በወንድሞቹና በዘመዶቹ ሀብት ይሞካል እንጂ ይህን ያህል ሀብታም የሚባል ሰው አይደለም። ይህም ቤት የወንድሙ ነው፣ እያሰራ ያለውም ህንፃ ደግሞ የሌላኛው ወንድሙ ነው። ቆይ አባትሽ ምን አለው? አባቴ በጣም ዱርዬ እንደነበርና የነበረውንም ንብረት በዱርዬነቱ እንደጠፋ ያው ሰዎች ያወራሉ። ያው ባንክ ውስጥ ካለው ትንሽ ብር ውጪ ሌላ ምንም አይነት ንብረት የለውም። አይዞሽ፣ እሺ፣ እኔ የምትወዳትን እህት ሆንልሻለሁ። በጣም አመሰግናለሁ። እሺ ጽናትዬ፣ በቃ የሚበላ ነገር ይዤልሽ ልምጣ? አይ አሁን ነው በልቼ የመጣሁት፣ ባይሆን አባትሽ ያመጣልሽ። እሺ በቃ ሰርተፍኬት የሚሰጥ ቀን ቤት መጥቼ እጠራሽና አብረን ወደ ትምህርት ቤት እንሄዳለን። እሺ እሺ፣ በቃ እንሂድ። ቻው። አባዬ ምን ሆነ? ምንም አልኩ። አባዬ ሳትዋሽ ምን እንደሆንክ ንገረኝ። ይኸውልሽ ጽናትዬ፣ እኔ ከስራ እንድባረር አትፈልጊም አይደል? ምን ማለት ነው? አንተ እኮ ካልሰራ እኛ መኖር አንችልም። ጥሩ፣ እንደዛ ከሆነ አንድ ነገር ልንገርሽ። የሄራን አባት የእኔ የስራ አለቃይ ነው። ልጅህን ከልጅ አጠገብ ካላራካት ከስራ አባረርሃለሁ አለኝ። አባዬ፣ ሄራንን እኮ እንዳንተ ነው መወዳት። አውቃለሁ። ሁለታችሁም አብራችሁ ብትኖሩ ደስተኛ ነኝ። ግን አባቷ ካልፈለገስ? ቆይ አብረት መኖር የመመኛትን ልጅ እንዴት ነው ራቂያት የሚለኝ? ጽናትዬ፣ ለእኔ ለአባትሽ ስቲ እሺ በይኝ። በቃ እሺ በይኝ። ትምህርት ቤት ከተገናኛችሁ ይበቃል። እሺ፣ እሷ እሺ የምትል ከሆነ ይነግራታል። ይኸው አባ የምን ብር ነው? ጽናት የሰጠዋትን ብር መልሳልኛለች። ለምን ተቀበልሻት? መጀመሪያም እኮ ልትመልሰው ነው እንጂ እስከ መጨረሻው ልትወስዶ አልነበረ። ስለዚህ እኮ እኔ ከሰው ጋር አትቀራረቢ የምልሽ። እርምሽን ከሰው ጋር ብትቀራረቢ ይኸው ከቤት ውስጥ ብር አንስተሽ ወስደሽ ሰጠሽ። ቅርታ አባዬ፣ ከዚህ በኋላ ይለመደኝ። ይኸውልሽ ሄራን፣ እኔ ቅርታ እንዳደርግልሽ የምትፈልጊ ከሆነ ከዚች ልጅ መራቅ አለብሽ። ከማን? ከጽናት? አዎ ከጽናት። አሁን ግቢ እና ተኝ፣ መሽቷል። ግቢ። ምን ነው የተጨነቅ ትመስላለህ? ኧረ ምንም አልተጨነቅኩም። ችግር አለ እንዴ? ንገረኝ። አይ እንዲሁ የጽናት ጉዳይ አሳስቦኝ ነው። ደግሞ ምን ሆነች? አይ ምንም፣ አባቷ ከሄራን ጋር እንዳይገናኙ ወስኗል። ለምን? እኔ እንጃ። ምናልባት የኑሮ ሁኔታችን ላይናታች ስለሆነ ይሆናል። በዚህ ዘመን እንዴት እንደዚህ ያስባል? ምን ይታወቃል፣ ገንዘብ ሲበዛ እኮ አይምሮን ይደፍናል።
እና ጽናት ምን አልካት? ምንም በቃ ተለያዩ ነው። እሺ ትላለች በጣም እኮ ነው የምትወዳት። ግዴታ ነው መለያየት ካለባቸው ይለያያሉ። ካልሆነ ግን ስራ ይናጣዋል። አባይ ነገኮ ሰርተፍኬት እንቀበላለን። የኔ ጎበዝ ልጅ ጎበዝ ኮሽ አንደኛ ከወጣሽ በቃ ቤቱን በአል በበአል ነው እናደርገው። አባይ ምን ልታደርግልኝ ነው? ነገ ብሬን ስቀበል ቆይስ ምን ላድርግልሽ? ምንድነው የምትወጁ? ምን ላድርግልሽ? አንጃ አባይ በቃ ተው። ነገ አንድ ስራ አለችኝ ስራዬን ጨርሼ ብሬን ስቀበል የምትወጁ አዲስ ቀሚስ ገዝቼልሽ ቀድሜሽ ቤት ተጠብቅሻለሁ። እኔ ደግሞ አባይ ተመርቄ ስራ ሲይዝ ሱፍ አሰፋላለሁ። የኔ ቆንጆ አንቺ መጀመሪያ ተመረቂ ያሳስብሽ። አሜን። አሁን ተኝ። ጽናት ለምንድን ነው ዛሬ አልጠራሽ? ከዚህ በኋላ መለያየት አለብን። እንዴ ለምንድን ነው የምንለያየው? አባትሽ እንድንራራቅ ይፈልጋል። ታዲያ አንቺ ከኔ መራቅ ትችያለሽ? አልችልም። ግን ደግሞ ካንቺ ካራቅኩ አባትሽ አባቴን ከስራ ያባረረዋል። እባክሽን ሄሮ አታልቅሽ። እባክሽን እኔ እኮ ደስታ ማግኘት አንቺ ጋር ሰውን ብቻ ነው። ሌላ እኮ ደስታ የት ማግኘት አልችልም። በቃ እሺ አልቅሽ። እሺ ሄደን ሰርተፍኬታችሁን እንቀበል። እሺ አላለቅስም። እንሂድ። ምንድን ነው? ምን ነው? አለቃ አውቆ ነው። እሺ ነው። ምን ነው? ሰው ልጅ ተምሰል ዳያስ ጎዳው። እሺ እሺ የት ሆስፒታል ነው ያለው? በቃሽ መጣሁሽ። ወይኔ አምላኬ ወይ እባክህ ለልጅት ምንም ነገር አታድርገው። አይ ከትሸር ጋር እያወራሁ ስለነበረ ነው። አንቺ ግን አንደኛ መውጣቱን ስለለመድሽ ምንም አልመሰለሽም አይደል? አዎ እኔ ለምጄዋለሁ። ግን አባዬ የኔ አንደኛ መውጣት ሁሌ አዲስ ነው የሚሆነበት። አሁን ሄጄ ሰርተፍኬቱን ሳሳየው በጣም ነው ደስ የሚለው። ሲገርም። እኔ ግን ከአንቺ ቀጥዬ ሁለተኛ በመውጣቴ በጣም ነው ደስ ያለኝ። ለአባቴ ግን ውጤቴን ባሳየው ምንም አይመስለውም። አሁንማ ሊደሰት ይችላል። በፊት እኮ ደስተኛ ያልሆነው ውጤትሽ ዝቅተኛ ስለሆነ ይሆናል። ምን አለ ደስተኛ ቢሆንልኝ። አትጠራጠሪ ይሆንልሻል። እሺ በቃ አሁን እኔ ልሂድ። ማለቴ አባቴ የቤት ተጠብቅሻለሁ ብሎኛል። በቃ ልትሄጂ ነው? አዎ ልሄድ ነው። ምን አመመሽ እንዴ? አዎ ትንሽ እያመመኝ ነው። ግን ለአባትሽ ተናግረሽ ለምንድን ነው የማትታከሚው? ሽንቴን ስሸና እኮ ይቶኛል። ችግር የለውም። በቃ ሲቸውስ ምን ሆነሻል? ምንም ምን ሆኛለሁ? አይ የተደናገጥሽ ሰው መስያለሽ። አረ መስልሽ ነው አልተደናገጥኩ። ከሆነ እሺ ሰርተፍኬት እኮ ተቀብዬ እየመጣሁ። አረ እባክሽ በጣም ደስ ይላል። ያው እንደተለመደ አንደኛ ነው የምትወጪው። በቃሽ አንድ ቦታ ደርሼ ልምጣ። ቻው በቃ።
እንዴ? ቤት ምን ሆና ነው? ሄዶ ነው ቤት ተጠብቅሻለሁ ብለኛ ነበር እንዴ? በልጅ ብሔራኒ ምን ብባክል ለምን? እኔ ልመና በጣም ነው የሚጨንቀኝ። ቆይ ምን አድርግ ነው የምትለኝ? አሳክመኝ። ለልጅ ልጅ አለናት። እኔ ከሞትኩ ልጅ መኖር አትችልም። ብባክል በልጅ ብሔራኒ ይሻለሁ። እኔም አንድ ቀን እታዘዛለሁ። እሺ በለኝ ብባክል። ወይ ስንት ሰዓት ይሆናል ከደወልኩልሽ? ለምን እንደዚህ ቆየሽው? ይሄን ጭንቅላት ተወርቷል። ከዛ ሌላ ደግሞ ወደ ጭንቅላቱስ ብዙ ደም ፈሷል። አስቸኳይ ሰርጀሪ ተሰርቶለት ደሙ መጠረግ አለበት። ይህ ካልሆነ ግን የሄኖክን ህይወት መታደግ ከባድ ነው። ተረጋጊ፣ ማልቀስ መፍትሄ አይደለም። አሁን በአስቸኳይ ሰርጀሪ መሰራት አለበት። ለዚህ ደግሞ በቂ የሆነ ገንዘብ ያስፈልጋል። በቂ የሆነ ገንዘብ ማለት ምን ያህል ነው? አንድ ጊዜ ሳውል ስራና ምን ያክል ገንዘብ እንደሚያስፈልግሽ ልንገርሽ። እኔ እኮ ሄኖክን የማሳከም ግዴታ የለብኝም። ሰተት ብለሽ ቤቴ ውስጥ ገብተሽ ሄኖክን አሳክሞት ይናለሽ እንዴ? አዎ ግዴታ የለብኝም። ግን ጽናት አታሳዝንም? እሷ እኮ ካላባቷ መኖር አትችልም። አታሳዝነኝም። የምታሳዝንሽ ከሆነ አንቺ ለቤተሰቦችሽ ንገሪና ቤተሰቦችሽ ያሳክሙት። በቃ ይኸውልህ ብሬ፣ እኔ እኮ ቤተሰቦች ይሄን ነገር ማድረግ ቢችሉ ኑሮ አንተ ጋር አልመጣም ነበር። አንተ ጋር እኮ አቅሙ ስላለ ነው። እባክህን ይኸውልሽ፣ እኔ በቃ ከዚህ በኋላ ይሄን ነገር እኔም ባትጨቃጨቅኝ ይሻለኛል። እኔ ነገር ማድረግ አልችልም። እንደ ማንኛውም ሰው አዋጣ የምትሉኝ ከሆነ የተወሰነ ነገር ላዋጣ እችላለሁ። ፔሬድ መልካም ነገር ብታደርገው ከእግዚአብሔር ታገኘዋለሁ። ሴትዮ ልትመክሪኝ ነው? እንደ ቤቴ ድረስ ትት ብለሽ የገባሽው? አሁን ተነሽ ነው ውጪልኝ። በቃሽ፣ ውጪ ተነሽ። ጠዋት እኮ ስንለያይ እቤት እጠብቅሻለሁ ስመጭ ብሎኝ ነበረ። ቤዚ ለምንድን ነው መልስ ማሰጭኝ? አባቴ ምን ሆነው ነው? ጽናቴ፣ አንቺ ጎበዝ ልጅ ነሽ አይደል? ምንድን ነው እያወራሽ ያለሽ? አልገባኝም። አባቴ ምን ሆኗል? የተፈጠረ ነገር አለ? ይኸውልሽ ሄኖክ ትንሽ አሞት ሆስፒታል ገብቷል። ምን? አባቴ አሞት ሐኪም ቤት ገባ? ቆይ ምን ሆኖ ነው? ትንሽ አሞት እኮ ነው። ትንሽ ቢያመውማ ሐኪም ቤት ገብቶ አይተኛም ነበር። እሺ እያሸሽኝ አይደለ? ቤት ጽናቴ፣ እንዴት ነው የምረጋጋው? አባት ሐኪም ቤት ነው እንዴ?
እንዴ? ምን ልሽ ምታለችው? ምንም አልሆንኩኝ። እንዴ? በዚህ ጎድክ ትይት ያለቀሽ ምንም አልሆንኩም ትኛለሽ እንዴ? ምን እንደሆንኩኝ ብነግርህም አንተ ምንም አታደርግልኝ። ምን ማለት ነው ደሞ እሱ? እኮ አባት ነው የምትፈልጊው ነገር አድርግልሻለሁ ምንድነው? አንተም ቤተሰቦችህ ዘመዶችህ ማንም ምን ይናዩደኝም? እዚህ ኩንሽ ነው በጣም ነው የምወድሽ። ቆይ ያፌን ብቻ ነው እንደምትመለከቺው? ለምንድነው እንደዚህ የምትዩ? እርግጠኛ ነህ ትወደኛለህ? ከምንም እና ከማንም በላይ አስፈልጬ ነው እዚህ። እኔ አንተ እንደምትወደኝ ማረጋግጠው የጽናትን አባት ሄኖክን አሳክመው እናት ነው። ምን ነው ዝም ብለህ? አይ አትወደኝም ማለት ነው? እኔ አንተ እንደምትወደኝ ማረጋግጠው የጽናትን አባት ሄኖክን ስታሳክመው ብቻ። እሺ በቃ አሳክመዋለሁ። ግን ይኸውልሽ እኔ እና አንቺ በአንድ ነገር የምንስማማ እሱ ከታከመ በኋላ ሁለተኛ እነሱ ጋር እንደማትርሺ ቃል ከገባሽ ምን አሳከመዋለሁ። እሺ አባባ እመን አንተ ብቻ ሄኖክን አሳከመው እንጂ ከዚህ በኋላ አጠገባቸው አልደርስ። ቃል ትገቢያለሽ? ይሄው አባባ ቃል ገባላሉ። ከዚህ በኋላ አጠገባቸው አልደርስ። ሄሎ ደና ድርክ ብሪ ደና ነኝ። ይኸውልሽ በባንክ አካውንትሽ ውስጥ ገንዘቡን አስገብቻለሁ። ሙሰጂን አሳክሚው እሺ? ወይ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ምንም አይደለም። ይኸውልሽ ይሄን ነገር ማደርገው ለልጄ ስል ነው። አባትም ሆነ ልጅ ከዚህ በኋላ ልጅ አጠገብ እንዳይደርሱ በደንብ አድርገሽ አስጠንቀሽ ንገሪልኝ። አረ ምንም ነገር አታስብ። እንዲገናኙ አላደርግም። ጥሩ ጨርሻለሁ። አይኑን ባየ ምን ችግር አለው? ቀሚስ ከዚህ ቤት ተጠብቀሻለሁ ብለኝ ነበር፣ ግን እዚህ ሆስፒታል ተጠበቀ። እኔ እኮ ያለ አባቴ ሁሉንም ነገር እፈላለሁ። ያለሱ መኖር አልችልም። እንደውም አንደኛው ወጣ ብዬ ሰርተፍኬት ይዤ መጥቼ እሱ የለም። ካለ አባቴ እኮ መኖር አልችልም። ለምን ጽናቴ? አይዞሽ ተረጋጊ። አሁን ሰርጀሪ አርጉ ልክ እንደጨረሰ ወደ ቤታችን ሄዳለን። እሺ ምን ሽደንሽ? አይ ትንሽ አሞኝ ነው። ታዲያ ካመመሽ ሐኪም ቤት እንሂድ። ደህና ነኝ። ጠዋት ነበር ያመመኝ። ቆይ ምንሽ ነው ያመመሽ? ሽንቴ መጥቶ ቶሎ ካልሸናሁኝ ያመኛል፣ እና ደግሞ መቆምም ይከለክለኛል። መቼ ነው ጀመረሽ? ትንሽ ቆይቷል። ታዲያ ለምን አልነገርሽኝም እስከ ዛሬ? ሽንቴ ስሸና ስለሚሻለኝ እኮ ነው ዝም ያልኩት። ቆይ ሽንቴ መጣ። ሽንቴ ሸንቼ
أباك أبات المعرفة أنا سنة تجمعنو رأيك الناتم أباتم هنا سادقين السنة أدقي بتري سالت أرو من ما تادركو أدران ጥናቲ እንኳን ደስ ያለሽ ቀድጥ ገና በተሳካው ሁኔታ ተጠናቀዋል እኛ እንደፈራነው አይደለም ከማደዘጃው ይንቃና ገብታችሁ ማየት ይችላልሽ ታውልናል ነይ አባቢ ለምንድን ነው እንደዚህ የምታይ የኔ ልጅ እሚያምሽ ኮነ ግለምን አክን ቤት አንሄድ አባቢ አሁን እኮ ደና ነኝ ግጠኛ ነሽ ያመምሽ አይደለ አው አባቢ ለነጽናት ብሩን ሰጣቸው እንዴ አው ልከላቸዋል እውነት ግን አው እውነት ነው በጣም አመሰግናለሁ እንደኛ ስለወጣሽልኝ በጣም ደስ ብሎኛል ተሽሎኝ እንደነሳና ከዚህ ወደ ቤት ስገባ ደግሞ ሽልማት ሸቀርም እሺ እሺ አባዬ ግን አንተ ጥያቄ ልጠይቅ በየአመቱ አንደኛ ነው ሞት አይደለ በየአመቱ መሸለም ግን አይከብድም አትከስረው አልከስረም የኔ ቆንጆ አንቺ ብቻ አንደኛው ጭንጪ ለሽልማቱን ያላንስ ግን ብትከሳስ አይዞሽ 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 ቤት ከስሏል አረ ለምን ነው ከስረው አትከስረው ማይዞሽ እንደዚህ ሞኔ ዳጭ ይያል አረ እዚህ ዶክተር ልጄ ምንድን ነው ነው ቹባክ ነገርኝ ከዚህ በፊት ታማ ታቃለች አረ ልጄ ከዚህ በፊት ምንም የሚባል ነገር አንክቷ ታቅም ቆይ ልጄ ምንድን ነው በሽታው አቶ ብራኑ በጣም አዝናለሁ ቆይ ዶክተር እባክ ያስጨነከኝ ነው ምንድነው የተፈጠረ ነገር አለ እባክ ነገርኝ ኤራን ሁለቱም ኩላይቶቿ ፌል አድርገዋል ምን ልጄ ኩላይቶቿ መስራት አቁሟል ይያልከኝ ነው በጣም አዝናለሁ በህይወት እንድትቆይ ከተፈለገ ጊዜ መፍጀት አያስፈልግም እሺ ምን ላርግ ዶክተር ንገረኝ ኩላሊት የሚሰጣት ሰው ታገኛል ምን ዶክተር ማንን በይሳት ኩላሊት ለልጄ ስጡልኝ ብዬ መጠየቅ እችላለሁ ማን ይጠየቃል ወይኔ ጉዴ ልጄ ለካ ስለ ሰው የምትጨነቀው የራሷን መምለክ አደብቃ ነው ወይኔ ጉዴ ዶክተር ምንድነው ማድረግ ያለብኝ እባክህ ልጄ እንዳትሞትብኝ
በሳት የሚሸጥ እንኳን ማግኔት ከባር ነው። ምናልባት ባስቸኳይ የሚሰጣ ሰው ማግኔቱ የተሻለ ይመስለኛል። ወይኔ ጉድ! አባይ ሰለዳንክልኝ በጣም ነው ሲደሰለኝ። እኔም እንደነበር ነው መልሰን ስለሆነ በጣም ደስ ብሎኛል። እድሜ ለብርሃን። ብርሃኑ ሳይሆን ሄራንን ነው ማመስገን ያለብኝ። ሄራን ደግሞ ምን አደረገች? ብርሃኑ ብሩን እንዲሰጠን ያደረገችው እኮ በሄራን ናት። ቲ አንቺ ይህንን እንዴት አወቅሽ? እኔ የጓደኛዬን ባህሪ በደንብ ነው የማውቀው። እሷ እንደዚህ ሳትለው እሱ እንደዚህ ያደርግ። ይህን ያህል እርግጠኛ መሆንሽ ግን በጣም ይገርማል። ለማንኛውም ሄደን እናመሰግናችኋለን። እንዲህ አባይ፣ ከዚህ በኋላ ልጅ አጠገብ ድርሽ እንዳትል እኮ ብሏል እኮ። ለምስጋና ብቻ እኮ ነው የምናገኛቸው። ከዚህ በኋላ እናገኛቸው። ፀሐዩ በረድ ይበልና እንሄዳለን። እሺ ወንድሜ፣ እባክህ እርዳኝ። ልጄ ልትሞትብኝ ነው። የተጠየቀው ገንዘብ ደግሞ በጣም ብዙ ነው። እባክህ ማድረግ ያለብን አድርግና እርዳኝ። ኧረ እባክህ እንደዚህ አትበል። በቃ ያለፈውን ነገር እርሳው። አንተ እንኳን ቢያንስ እንደ ሌሎቹ አጨክንብኝ። ሄሎ ሄሎ ሄሎ። ቆይሽ ማነው የሚረዳኝ? ሄራን እንዴት አድርጌ ነው ላድናት የምችለው? ሁሉም ቤተሰቦቼ ጨከኑብኝ። እሺ ብሩን ከየት ነው ማመጣው? ብሩን ባገኝስ የት ሄጄ ነው ኩላሊት የምገዛላት? ወይኔ ብርሃን፣ ድሃ ሴት ማግባቴ እውነትም ስህተት ነበር ማለት ነው? ግቡ። ሰላም ነው ብሬ? ምን ሰላም አለ? ሰላም ከየት ይመጣል ብለን? ምንድን ነው ብሬ፣ የሆንከው ነገር አለ እንዴ? ተረጋጋ እንጂ። እንዴት ብዬ ልረጋጋ? ልጄ ታማ ሆስፒታል ተኝታ እንዴት ልረጋጋ? እንዴት ተረጋጋ ትለኛል? ምን ምንድን ነው የምትለው? ሄራን ጓደኛዬ ምን ሆናለች? ልጄ ታማ ነበር። ህመሟን ደብቃኝ ነበር ስትኖር የነበረው። ይኸው በስተ መጨረሻ ግን አልጋ ላይ ወደቀች። ቆይ ሄሩ ምን ሆና ነው ንገረኝ። ቆይ ጽናት፣ ሄራን መታመም መሆን አንቺ ምንም አታውቂም ነበር? አረ እኔ ምንም የማውቀው ነገር የለም። በቃ አብረን በሆንን ጊዜ ደስተኛ ነው። እባክህ ብሬ፣ አሁን የት እንዳለች ንገረንና ሄደን እናያት። ልጄ ልትሞትብኝ ከሞት አፋፍ ላይ ነው ያለችው። ሁለቱም ኩላሊቶቿ ፌል አድርገው ሆስፒታል ተኝታለች። አክፋሽ አልሰሚኝም እንዴ? ሄሩ በእናች ዝም አትበኝ። ሄኖክና ብሬን ተደብቀን
ትምርት ቤት አብረን እንሂድ አባክሽን ዝም አትበይ ደሞ እኮ ትምርት ቤት አንደኛ ሁለተኛ ሶስተኛ ለወጡ ሰዎች ሽልማት አዘጋጅቷል አባክሽን አባክሽን ዝም አትበይ ተነሺ እሺ በኛ እኔ እኮ ብቻዬን መማር አልችልም አንዶን በላይ ተቀምጬ ብቻዬን መማር አልችልም አባክሽን ዝም አትበይ እኔ ካንቺ ሌላ ማን ጓደኛ አለኝ እባክሽን ሄሮ እባክሽን ብሬ አታዋራኝም እኮ ዝም አለችኝ እኮ እናንተ ስለማታውቃት ነው ሄራን እኮ እንደዚያ አልነበረችም ስታይኝ አክፋ ትሰማኝ ነበረ ለእኔ ስትይ ትድኛለሽ ምንም አትሆኝም እሺ ዶክተር ሄራን አትድንም እንዴ? ምን ማለት ነው ትድናለች? እናት አይደለም እናት አትድናት። ቆይ መጀመሪያ አባቷ ይምጣና ከዛ እናድናታለን። ኩላሊት ሊያመጣ ነው እንዴ ሄዶ? አዎ ዶክተር እሱ ኩላሊት ፈልጎ እስከሚያመጣ ድረስ ሄራን ትሞታለች። እንደዛ ከሚሆን ግን የኔን ስጣት እናት። ጽናት እንደዛ ማድረግ ምን ችለው ያንቺ ኩላሊት ለሷ እንደሚሆናት ከተረጋገጠ በኋላ ያ ብቻ ሳይሆን አባትሽ መፍቀድ አለበት። አንተ ብቻ መርመራውን ተባባረኝ እንጂ እኔ አባቴን አሳምናለሁ ችግር የለም። እሺ ነይ ተከታይ። I'm going to go back to the house. ምንድነው እሱ እስቲ ንገረኝ ጽናት ጽናት ምን በቃ የጽናት ኩላሊት ለሄራን የሚሆን ከሆነ ባክ ልጄን አድኑልኝ ባክ ልጄን ልጄን አልፈልግም ባክ ዝማት በለኝ ወይ ነገር በለኝ አንተ ታመምክ ጊዜ እኮ ሄራን ልጅ አዳነች እንጂ እኔ አልነበርኩኝም ታዲያ አሁን እሱ እንደዚህ ታማ የሞት አፋፍ ላይ ያለች አንተ ዝም ትለኛለህ? እኔ ጋር አትለኝ? ሄራን እንድትሞት አፈልግም አይደል? አዎ እንድትሞት አልፈልግም ጽናቴ። እንደሱ ከሆነ ለሄራን አንዱን ኩላሊቴን እንድሰጣት ፍቀድ። አንቺን ሳንድ ነገር ብትሆኝብኝ ጸጸቱስ የሚያስቀምጠኝ ይመስልሻል? ችግር የለውም አባዬ፣ እሷ ሞታ ሁሌ ከምትጸጸት ይሻላል። ተይ ልጄ እባክሽ ተይ ተይ።
አባይ እሺ በለኝ እሷ ከመውታች እኔ መኖር አልችልም እሷን እንዴት እንደምወዳት አታውቅም ማለት ነው እባክህ አባይ እሺ በል እባክህ አባይ እባክህ እሺ በል ማን ጨነቀኝ እኮ ጽናት አንድ ነገር ብትሆኝብኝስ አባዬን ምንም አልሆንም አትፍራ ጽናት የኔ እኮ ያላንቺ መኖር አልችልም አንቺ እኮ ተስፋዬ ነሽ እሺ ድንገት አንቺን ባጻስሽ ምን ሆናለሁ አባዬ አንተን እኮ ያዳነች ሄራን ናት ሄራን ባታድን ኖሮ እኮ አሁን አንድ ላይ አንሆንም ነበር አዋካ አባዬ አይ ጽናት ዝም ብለሽ እኮ ነው የምትጓጉ ዝም ብለሽ ምንም ለማይረባ ነገር ዝም ብለሽ እኮ ነው የምትደክም ያንቺ ኩላሊት እኮ ለሷ ላይ ሆን ይችላል ይሆናል ዶክተሩ በመርመራ አረጋግጦልኛል እሺ ይሆናል ብሎኛል ና በቃ ተጨነቀ መረጋጋት አለብህ እንዴት አልጨነቀ ጽናት እኮ የሚስቴ መትክ ነች ይገባኛል በቃ ጸሎት እናድርግ ምን ብዬ ልጸልይ ንገረኝ እስኪ ብሬ እንዴት አድርጌ ልጸልይ በቃ ተረጋጋ እባክህ እኔ እኮ እንደገና መኖር የጀመርኩት በጽናት እኔና እናቷ በፍቅር ብድ ባልን ጊዜ የኔም የሷን ቤተሰቦች ግንኙነታችንን አልወደዱትም ለነሱ ብለን ከነሱ ርቀን መኖር ጀመር በመሃል ጽናት ተረገዘች ግን ምን ዋጋለው እሷ ስትወለድ እናትየው በወሊድ ምክንያት ሞተች መሞቷን እንኳን ለቤተሰቦቿ ለመናገር በጣም ተጨነቁ ብዙ ጊዜ ነው የወሰደብኝ በመጨረሻም እሷ እንኳን ሞታለች ብዬ ወስኜ መሞቷን ነገርኳቸው እሷ ከተቀበረች ጊዜ ጀምሮ ቤተሰቦቿን አይናቸውን አይቼ አላቅም ለዚህ ነው ጽናት የሚስቴ ምትክ ነች የመኖሬ ትርጉም ናት የምልህ ታዲያ እኮ ይህን ሁሉ ከባድ ነገር እኮ ካሳለፍክ ጠንካራ ነው መሆን ያለብህ ባጣትስ ምንድን ነው መሆኑ ህክምናው በሰላም ተጠናቋል ሁለቱም በጥሩ ሁኔታ ላይ ነው ያሉት እግዚአብሔር ይመስገን አሁን ሄራ እንደና ሆናለች ፈጣሪ ለሷ መዳን ነው የሚመጥነው ስለአደረገኝ ደስ ብሎኛል ሄራንም በጣም ነው የምወዳት ልክ እንደ እህቴ መቼም ቢሆን እሷ ማጣት እግዚአብሔር ይመስገን እድሜ ለጽናት ህይወቴ ተርፏል የኔና የጽናት ጓደኝነት እዚህ ድረስ ነው አሁን ከጓደኝነታችን ማልቆ እህትማማቾች ሆነናል መወለድ ቋንቋ ነው ምናልባት ፈጣሪ ከነሱ ጋር ያገናኘኝ እኔ ለማስተማር ፈልጎ ሊሆን ይችላል እነሄ ሄኖክ በስጋ ከተዛመርኳቸው ወንድሞቼና ዘመዶቼ በላይ ሆነውልኛል አሁን ሌላ ሰው ሆኛለሁ ከዚህ በኋላ መኖር የምፈልገው ከነሱ ጋር ነው ቤተሰቦቼ ሆነዋል ከዚህ በኋላ የነሱ ችግር ማለት የኔ ችግር ነው ሳንለያይ እየሰራን በአንድ ቤት ውስጥ አብረን እንኖራለን የልጆቻችን ፍቅር ሁሉን ነገር ቀይሮታል ከዚህ በኋላ ያለ ገደብ እንደፈለጉ መሆን ይችላሉ ለበደልኳቸው በደል ይቅርታ ጠይቄያቸዋለሁ ይቅርታ ማይቀይረው ነገር የለም እግዚአብሔር ለሰው ልጅ ብዙ ተአምራትን አድርጓል ለኔም እንደዛው
صنات لاني هوت مترف مكنيات نج بتامني مودات اهون اباتي ني صنات ابات ابرنتاچن انفقدوال انيام كماننم سنندبق بنصانات منو جمرنا ጓደኝነት ከልብ ከሆነ ደስ የሚል ነገር ነው። ጽናት ጓደኛዬ ብቻ ሳትሆን እህቴ ነች። ተመራን ተመረቀን ወደፊታችንን ማይትጓጓ ለሁሉ ነገር እግዚአብሔር ይመስገን።